የጎጥ ፖለቲካው ሰማዕታት ዩኒቨርሲቲዎችና እግር ኳስ ወትሮም አምሮበት የሚያውቀው የኢትዮጵያ እግር ኳስና እንደ አሸን በየመንደሩ ተፈለፈሉት ዩኒቨርሲቲዎች በስተመጨረሻ የብሔር ፖለቲካው ሰማዕት ለመሆን ተቀርበዋል። ኢትዮጵያ ላይ የተተከለው የብሔር ፖለቲካ 28 ዓመታትን ሲዘልቅ በቤተክርስቲያናት፣ መስጊዶች፣ የመንግስት መስሪያ ቤቶች ውስጥ ሳይቀር ተሰንቅሮ ሲበጠብጥ ከቆየ በኋላ በዚህኛው ዘመን ወደ ከፍተኛ ትምህርት ተቋማትና የስፖርት መድረኮች ተዛምቷል። ይህ ሀገር ለመቆራረስ አፋፍ የምትደርስበት የመጨረሻ ማስጠንቀቂያ ቀይ ካርድ ስለመሆኑ የዘርፉ ባለሙያዎች ይናገሩለታል። ምክንያቱ ደግሞ በዚህ መንገድ አልፈው መጨረሻቸው መበተን የሆኑ ሀገራትን በምሳሌነት በመጥቀስ ነው። ከመጀመሪያው የዓለም ጦርነት ማግስት የተመሰረተችው ማለትም ከፈረንጆቹ 1918 እስከ 1992 ድረስ የዘለቀ ዕድሜ የነበራት የደቡብ ምስራቅ አውሮፓ ሀገር ዩጎዝላቪያ አሁን ያለው የኢትዮጵያ አካሄድ የሚያሳስባቸው አካላት የሚጠቅሷት ቀዳሚ ምሳሌ ነች። የቀድሞዋ ሶሻሊስት ሀገር ፌዴራል ሪፐብሊክ የሚል ቅጥያ ተለጥፎባት በብሔር ፖለቲካ መደራጀት ከጀመረች በኋላ ዛሬ የየራሳቸውን ሪፐብሊክ ያቋቋሙት አምስት ሀገራት አሁን ኢትዮጵያ እያለፈችበት ያለውን ዘግናኝ ታሪክ በሚገባ አጣጥመው ታልፈዋል። አጥንት ቆጠራ ላይ የተመሰረተው የቀድሞዋ ዩጎዝላቪያ ፖለቲካ በስፖርት ሜዳቸው ሲገባ የሀገሪቱን መፈራረስ ያፋጠነ እርሾ እንደነበር ይነገርለታል። በወቅቱ ዩጎዝላቪያ ሀገር ተብላ ስትጠራ ስቴዲየሞችን በጭፈራና ዳንኪራ የሚንጥ የከተሞችንም ድምቀት የነበረ እግር ኳስ ሊግ ነበራት። በተለይ ሶሻሊዝም ከታላቋ ሶቪየት ህብረት ጋር አብሮ እየተዳከመ ሲመጣ ግን በዩጎዝላቪያም የእናት ሀገር ህልውና እየጨለመ የመጣበት ጊዜ ነበር። ቦስኒያና ሄርዞጎቪኒያ፣ ክሮሺያ፣ ሰሜን መቄዶኒያ፣ ሞንቴኔግሮ፣ ሰርቢያ፣ አዲሷ ሀገር ኮዞቮ እንደዚሁም ስሎቬኒያ ከ1983 ዓ.ም በፊት በአንድ ስም የሚጠሩ የአንድ አፈር አፈሮች ነበሩ። የእነዚህ ሀገራት መከፋፈልን ያፋጠነው እግር ኳስ ቡድኖቻቸው ከመዝናኛነት ወደ ስጋት የተሸጋገሩበትም ጊዜ ስለነበር ነው። የሰርቦቹ ሬድስታል ቤልግሬድ፣ የክሮሺያው ዳይናሞ ዛግሬብ፣ ፖርቴዥያን ቤልግሬድ፣ ክሬሺያን ዝቬዝዳ፣ ክሬቨን ዝቬዝዳ፣ ስፓርታክን የመሳሰሉ ሀያል ክለቦች በታሪክ የማይረሱ የቀድሞዋ ዩጎዝላቪያ እግር ኳስ ቡድኖች ነበሩ። የኋላ ኋላ ግን የብሔር ፖለቲካ የቀደመ ውበታቸውን እያደበዘዘ የስርዓት አልበኝነትና ባላንጣነት መናኸሪያ ነበር ያደረጋቸው። እግር ኳስ በሀገሪቱ እጅግ ተወዳጅ ስፖርት ሆኖ ለአንድነትና ወንድማማችነት መጠናከር የጎላ ሚና እንደነበረው በሀገሪቷ መፍረስ ዙሪያ የተሰሩ አያሌ ጥናቶች ያስረዳሉ። ነገር ግን ብሮዝ ቲቶ የተባለው መሪያቸው ከሞተ በኋላ በተለይም ከፈረንጆቹ 1980 እስከ 91 ድረስ የዘረኝነት መስበኪያ መድረክ ነበር የሆኑት። በዚህ ምክንያት ዩጎዝላቪያ የምትባል ሀገር ከካርታ እንድትሰረዝ የአንበሳውን ድርሻ የተጫወተው የክሮሺያ ፖሊሶች ከሲቪሎች ጋር የጀመሩት ጠብ ቢሆንም የእግር ኳስ ክለቦቹ ግን የሀገረ መንግስቱን መፍረስ ያፋጠኑ ዩጎዝላቪያንም የበተኑ እንደሆኑ ይነገራል። የስፖርት ጨዋነቱና መሰረታዊ ግብሩ ቀርቶ የጎሳ ልዩነት የሚሰበክበት፣ የፖለቲካ ልዩነቶች ስጋ ለብሰው የግጭት እርሾ የሚሆኑበት፣ በአጠቃላይም ባላንጣነትና መከፋፈል የሚሰበክባቸው መድረኮች ሆነው እነሱ እንደሚሉት የአባት ሀገራቸውን ዶሴ ተባብረው ዘግተዋል። ከ28 ዓመታት በፊት ፖለቲካው ተበላሽቶ ወደ ስፖርት መድረክ ተዛምቶ ሀገር ሲያፈርስ ዛሬ በኢትዮጵያ እንደ ተሞክሮ ተወስዶ እግር ኳስ የብሔር ፖለቲካው አንዱ ሰማዕት ለመሆን ተቀርቧል። ስቴዲየሞች የጎጥ ፖለቲካ ፍንጭ ማሳየት ከጀመሩ ዓመታት ቢቆጠሩም ያለፉት ሶስት ዓመታት ግን እጅግ የተለዩ ነበሩ። የደጋፊ ጠቦችና ጉዳት ከዚህም ከዛም የሚከሰቱበት፣ ጨዋታዎች በዝግ ስታዲየም የሚካሄዱበት ጊዜ በርከት ቢልም እንደ ዘንድሮ ግን ፕሪምየር ሊግ የተቋረጠበትን አጋጣሚ መፍጠር አልተቻለም። የኢትዮጵያ ቡና ደጋፊዎች ያለፈው የውድድር ዓመት አዲስ አበባ ስታዲየም ለዓመታት ተሰቅሎ የነበረውን የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ፎቶግራፍ አውርደው ለሰውየው ያላቸውን ጥላቻ አሳይተዋል። ወትሮንም ፖለቲከኛ እንዴት ስታዲየም ውስጥ በዚያ መልኩ ግዙፍ ፎቶግራፍ ተሰርቶለት እንደተሰቀለ አጠያቂ ቢሆንም የኢትዮጵያ ቡና ደጋፊዎች ግን ህጋዊ መንገድን መርጦ ልዩነታቸውን ከማሳየት ይልቅ ምስሉን በአደባባይ ቦጫጭቀው ማውረዳቸው በሌላ ወገን በኩል የተሰለፉትን ያስቀየመ ጉዳይ ነበር። ለዚህ መልስ ይሆን ዘንድ ደግሞ የመቀለ ሰባ እንደርታ ደጋፊዎች መለስን የከዳ ቡና ይሁዳ የሚል የስድብ ጽሑፍ አሳይተው ቂማቸውን በአደባባይ ለኢትዮጵያ ቡና ደጋፊዎች ነግረዋቸዋል። አተካራው በዚህ አላበቃም። በፖለቲከኛው በተለይ የዘር ፖለቲካን በኢትዮጵያና በልጆቿ ላይ ተክሎ በሄደው መለስ ዜናዊ ጉዳይ የእግር ኳስ ደጋፊዎቹ የከረረ ጠብ ውስጥ ለመግባት ተገደዋል። የሁለቱ እግር ኳስ ቡድኖች ጠብ ልክ የሰርቢያው ሬድስታር ቤልግሬድና የክሮሺያው ዳይናሞ ዛግሬብ በ1980ዎቹ ሲያሳዩ እንደነበረው እሰጥ አገባ መሆኑ ነው። በዚህ መሃል ያሳለፍነው እሁድ የአዲስ አበባ ክለቦች መጫወቻ ሜዳ በሆነው አዲስ አበባ ስታዲየም መካሄድ የነበረበት የኢትዮጵያ ቡናና የመቀሌ ሰባ እንደርታ ጨዋታ እየተጠመጠመ በመጣው የቂም ሰንሰለት ምክንያት የጸጥታ ችግር አለ በሚል እንዲራዘም ከዚያም አልፎ
በዝግ ስታዲየም በገለልተኛ ሜዳ ማለትም በአበበ ቢቂላ ስታዲየም እንዲከናወን የኢትዮጵያ እግር ኳስ ፌዴሬሽን ወስኗል። የሁለቱ ቡድኖች ጨዋታ መራዘሙ ኢፍታ የሆነባቸው የኢትዮጵያ ቡና ባለስልጣናት በቀደመው የኢትዮጵያ መከላከያ ሰራዊት አባል መቶ አለቃ ፈቃደ ማሞ እየተመሩ ውሳኔውን ኮንነው ይግባኛቸውን ለዓለም አቀፍ ስፖርት ግልግል ፍርድ ቤት እናሰማለን እስከማለት ደርሰዋል። በዚህ ምክንያት የኢትዮጵያ ፕሪሚየር ሊግ ላልተወሰነ ጊዜ እንዲራዘም ተበይኗል። የመስዋዕት በግ ይለዋል ይሄ ነው። እግር ኳስ የማይመለከተው ፖለቲካ ገብቶበት ሲበላሽ አለያም በፖለቲካ ችግር ስፖርት ሲታመም ባይናችን ድርሰን ተመልክተናል። እግር ኳሱ በዚሁ ከስሞ እንዳይቀር መፍትሄው ነው የቀረበው አሁን ያለው የፕሪሚየር ሊግ አደረጃጀት መቀየር እንደሆነ መሰረታቸውን አዲስ አበባ ያደረጉ እግር ኳስ ቡድኖች እየሞገቱ ነው። ይህ ደግሞ በ1987 ዓመተ ምህረት እንዲቀየር ተደረገውን የኢትዮጵያ ሻምፒዮና መመለስ ነው። በዚህ ውድድር ቅርጽ የክልል ክለቦች በያሉበት ውድድራቸውን ከጨረሱ በኋላ አሸናፊ የሆኑት አዲስ አበባ መጥተው የአሸናፊዎች አሸናፊ ፉክክር ማድረግ ከዚያም በአህጉራዊ ውድድሮች ኢትዮጵያን የሚወክሉ ቡድኖች ተለይተው እንዲታወቁ የሚያደርግ ነው። ሌላው በኢትዮጵያ የተዘራው የብሔር ፖለቲካ ስጋ ለብሶ የገባው በከፍተኛ ትምህርት ተቋማት ውስጥ መሆኑ ነው። ደሃ ኢትዮጵያ ወላጆች መቀነታቸውን ፈተው ወደ ዕውቀት ማዕድ የሚላኩ ተማሪዎች በዘር ቆጠራ ፖለቲካው ምክንያት ሕይወታቸው በአሳዛኝ መልኩ ተቀጥፎ ማየታችን እየተደጋገመ ሆኗል። በደብረ ማርቆስ ዩኒቨርሲቲ የትግራይ ተወላጅ የሆነ ተማሪ ተገሎ ከተገኘ ሁለት ሳምንታት ማግስት በአክሱም ዩኒቨርሲቲ የመርስ ምቱ ተፈጽሟል። ከአማራ ቤተሰቦች የተገኘ ተማሪ ከሁለት ቀናት በፊት ሽንት ቤት ውስጥ ሕይወቱ ተቀጥፎ ተገኝቷል። የዓመቱ የመጨረሻ ፈተና በሚሰጥበት ወቅት የተፈጠረው ረብሻ 40 ተማሪዎችን ለከፍተኛ ጉዳት አንዱን ለሞት ዳርጓል። አሁን በዩኒቨርሲቲው ተማሪዎች ፈተና ሳይፈተኑ ወደ ቤታችን እንመለስ፣ ሕይወታችንን እናቆይ የሚል ጭንቀት ውስጥ ላይ ናቸው። ይህ በሁለቱ ክልሎች ተጉዘው የሚማሩ የትግራይና አማራ ተወላጆች ፈተና ሆኗል። በትግራይ ክልል በሚገኙ ዩኒቨርሲቲዎች ከ4000 በላይ የአማራ ተወላጆች እንደሚገኙ መረጃዎች ይጠቁማሉ። በአማራ ክልል በሚገኙ ዩኒቨርሲቲዎችም እንደዚሁ ከፍተኛ ቁጥር ያላቸው የትግራይ ልጆች መኖራቸው አይዘነጋም። ስለሆነም በአክሱምና ደብረ ማርቆስ ዩኒቨርሲቲ የተከሰተው እንስሳዊ ድርጊት በዩኒቨርሲቲዎች ቢዛመት እልቂት እንደሚፈጠር ጥርጥር የለውም። ዩኒቨርሲቲዎች ዛሬ እንደምንመለከተው በየቦታው ሲገነቡ የባህል ልውውጥ፣ ተሞክሮ ለመካፈል፣ ሀገርን ለማወቅ በሚል ዓላማ ቢሆንም በዚህ ሂደት ግን የብሔር ፖለቲካ ማራመጃ ሆነው በስተመጨረሻ መስዋዕት የሚሆንበት ጊዜ እየተቃረበ ይመስላል። በዚህ ሰዓት በአክሱም ዩኒቨርሲቲ የሚማሩ የአማራ ብሔር ተወላጆች ትምህርቱ ይቅርብን፣ ልቀቁን የሚል ጥያቄ እያቀረቡ ስለመሆናቸው በተደጋጋሚ የምንሰማው ሀቅ ነው። የተማሪዎቹ ጥያቄ ተቀባይነትን ካገኘ ልክ እንደ እግር ኳስ ውድድሩ ዩኒቨርሲቲዎች ሊዘጉ እንደሚችሉ ተሰግቷል። በወልዲያና ደብረ ብርሃን ዩኒቨርሲቲዎችም በተመሳሳይ የተማሪዎች ግጭት ተፈጥሮ መማር ማስተማር ለጊዜው ተቋርጧል። ይህ ደግሞ የገባንበት የጎጥ አስተሳሰብነት ስርዓት የመጨረሻው መስመር ስለመሆኑ ሕያው ምስክር ከሆኑት ዩጎዝላቪያ መረዳት እንችላለን። መንግሥት መስሪያ ቤቶች፣ ባንኮች፣ የሃይማኖት ተቋማት ሳይቀሩ በዚህ ልክፍት ተወረዋል። ዩኒቨርሲቲዎች ከአፄ ኃይለሥላሴ ዘመነ መንግሥት ጀምሮ በሐሳብ አፍላቂነት የመንግስትና ስርዓት ለውጥ ጅማሮ የሚጠነሰስባቸው እንደነበሩ የ60ዎቹ ትውልድ ማሳያ ነው። እነ ጥላሁን ግዛው በአዲስ አበባ ዩኒቨርሲቲ የጀመሩት የመደብ ትግል፣ ኢህአፓንና መኢሶንን የመሳሰሉ ታሪክ በመጥፎ ስም ቢያስታውሳቸውም የማይዘነጉ የወጣት ፖለቲካ ሀሳቢዎች አልፎበታል። ምንም እንኳን ዛሬ በዩኒቨርሲቲዎች የሚታዩ ብሔር ተኮር ግጭቶች ስረ መሰረታቸው በ60ዎቹ የተጀመረው የመደብ ትግል ቢሆንም እንደ ዛሬው የዩኒቨርሲቲዎች ትርምስ በዱላና በድንጋይ ሳይሆን የሀሳብ ጦርነት ነበር መገለጫቸው። የወቅቱ ተረኞች ሆነው መስዋዕት ለመሆን የተዘጋጁት እግር ኳስና ዩኒቨርሲቲዎች ናቸው። ይህ ሂደት በዚህ ካላበቃና ፍር ካልያዘ የመጨረሻው የዘር ክፍፍል መዳረሻው መከላከያ ሰራዊት ሊሆን እንደሚችል የብዙዎች ስጋት ሆኗል። የእግር ኳስ ክለቦችና የዩኒቨርሲቲ ተቋማት ደግሞ በዘር ፖለቲካው ምክንያት መስዋዕት ለመሆን እየተቃረቡ መስሏል።
የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ